ጤና ይስጥልኝ የፌኔት ዩቲዩብ ቱቶሪያል ተከታታዮች እንደምን ናችሁ? ባላችሁበት ሰላምና ጤና ይብዛላችሁ። ዛሬ ይዤላችሁ የቀረብኩት ቻፕተር 2 ድሮይንግ ላይንስ ኤንድ ኦብጀክት ነው። ድሮይንግ ላይንስ ማለት the line object is the most common and the most basic and common object in AutoCAD drawing for any discipline። ላይን ማለት በአውቶካድ በጣም አስፈላጊና ኮመን የሆነ ድሮይንግ የምንሰራበት መስመር ነው ደግሞ እንትን ነው ማለት ነው። አምስት አይነት ላይንስ አለ። ቨርቲካል ላይንስ፣ ሆሪዞንታል ላይንስ፣ ዚግዛግ ላይን፣ ዲያጎናል ላይንስ እና ከርቭድ ናቸው። ኢንሰርቲንግ ኮማንድ ኦን አውቶካድ በአውቶካድ እንዴት ነው ኮማንዶችን አስገብተን የምንጠቀምበት? አራት አይነት ኢንሰርት አድርገን መጠቀም የምንችልበትን ኮማንድ ልንገራችሁ። አንደኛ ኩዊክ አክሰስ ቱልባር ነው። ሁለተኛ ሜኑ ባር፣ ሶስተኛ ኮማንድ ላይንስ፣ አራተኛ ድሮፕ ኦር ድሮፕ ዳውን፣ ፋይናል አከን የሚባሉ ናቸው። እነዛም በሂደት ስናይ አውቶካዳችንን እንዲከፍተን የመጀመሪያ ኩዊክ አክሰስ ቱልባር እዚህ ጋር ነው የሚገኘው። ኩዊክ አክሰስ ቱልባር እነዚህ ናቸው። ቀጥሎ ሜኑ ባር ማለት ከኩዊክ አክሰስ ቱልባር ከፍተን ሾው ሜኑ ባር ብለን እነዚህ እንደደረደርናቸው ናቸው። ሶስተኛ ዶክድ ማለት ይሄ ነው፣ እነዚህ ናቸው። አራተኛ አይከን እዚህ ጋር ያለው እያንዳንዱን በእያንዳንዱ ስናይ ምሳሌ ኩዊክ አክሰስ ቱልባር ላይ ኮማንድ ኢንሰርት ሞር ኮማንድን ገብተን የተለያየ የምፈልገው ነገር መጨመር ብለን ነግራችሁ ነበር። እሱን ክሊክ አድርገን ምሳሌ ያው እንደ ድሮይንጋችንን ከኩዊክ አክሰስ ቱልባር መጠቀም እንችላለን። ቀጥሎ ከሜኑ ባር ድሮይንግ የምትላለች እሷን ክሊክ አድርገን አሁንም ምን ማድረግ መጠቀም ድሮ ማለት እንችላለን ማለት ነው። ሶስተኛ ከዶክድ ነው። እዚህ ጋር ይሄው ላይን የምትላለች እዚህ ጋር መተን ድሮይንግ ላይ መስመር እንችላለን። አራተኛው ኮማንድ ላይን ላይ መተን ላይን ብለን ሰርች ስናደርግ ላይን ብለን እዚህ ጋር ላይን ብለን ሰርች ስናደርግ ይመጣል። ልክ አሁን ድሮ እንዳደረግን እዚህ ጋር መተን እንዳስፈላጊነቱ ምን ማድረግ እንችላለን? ድሮ ማድረግ እንችላለን ማለት ነው። ስለዚህ እነዚህም በደንብ ወሳኝ ናቸው፣ በደንብ ማወቅ አለባችሁ። የሚቀጥለው ኮኦርዲኔት ሲስተም ነው። ኮኦርዲኔት ሲስተም አውቶካድ ውስጥ በሶስት ካቴጎሪ ይከፈላል። it depends of location point ላይ ማለት ነው። there are three methods for specifying the location of point when we created the planar geometry entities. እሱም ምን አብሶሉት ኮኦርዲኔት፣ ሪሌቲቭ ሬክታንጉላር ኮኦርዲኔት እና ሪሌቲቭ ፖላር ኮኦርዲኔት ናቸው። አብሶሉት ኮኦርዲኔት ሲስተም ፎርማቱ ኤክስ ዋይ ነው። ኤክስ ኮማ ዋይ የሚባል በኤክስ እና በዋይ ኮኦርዲኔት to locate the point on the current coordinate system relative the origin። ከኦሪጂን ማለት እዚህ ጋር መተን እኛ ኦሪጂን ማለት ኤክስ ዋይ ዜድ ዜዳችን ላይ 0 ነች። ከሱ ወደ ኤክስ እና ወደ ዋይ ኤክስ ኮማ ዋይ ብለን ድሮ የምናደርግ ነው። የሚቀጥለው ሪሌቲቭ ሬክታንጉላር ኮኦርዲኔት የሚባለው እሱም ፎርማቱ አት ኤክስ ኮማ ዋይ ብለን የምንጠቀመው ማለት ነው። ፎርማቱ አት ኤክስ ኮማ ዋይ ብለን የምንጠቀም ነው። ያም ድሮይንጋችን እናያለን፣ በየስቴፑ እናያለን። ሪሌቲቭ ፖላር ኮኦርዲኔት ማለት ደግሞ ምን ፎርማቱ አት ዲስታንስ ሌዛን አንግል ብለን የምንጠቀም ማለት ነው። ስለዚህ ኮኦርዲኔት ላይ ቼክ ልብ በሉ ማየት አለብን። አብሶሉት ኮኦርዲኔት፣ ሪሌቲቭ ሬክታንጉላር እና ሪሌቲቭ ፖላር ናቸው። እንዴት ነው አውቶካዳችን ላይ ደግሞ እሱን ነገር ማየት ደግሞ ማግኘት የምንችለው ነው? ስንመጣ እዚህ ጋር መተን እዚህ ጋር ፖላር ሴቲንግ ላይ መተን እቺን ክሊክ እናድርግና ቀጥሎ ምንድነው የምትለው እዚህ ጋር ፖላር የምትላለች እዚህ ጋር ኦብጀክት ስናፕ ዳይናሚክ፣ እዚህ ዳይናሚክ ኢንፑት ላይ መተን ሴቲንግ የምትላለች እቺ መጀመሪያው ሴቲንግ የምትላን ክሊክ ስናደርግ ይሄው ፖላር ፎርማት ሪሌቲቭ ኮኦርዲኔት ሲስተም የሚሉት አሉ። የመጀመሪያው ላይ ምንድነው ፖላር ፎርማት ነው። የሚቀጥለው ደግሞ ሪሌቲቭ ላይ ያለው ፖላር ፎርማት አንድ፣ ሪሌቲቭ እና አብሶሉት ሶስት ናቸው። እኛ አሁን አብሶሉት ላይ ካረግን ምንድነው ኤክስ ኮማ ዋይ ነው የምንጠቀመው። ፖላር ላይ ከሆነ ደግሞ
አት ዲስታንስ አንግል እንጠቀማለን። ሪሌቲቭ ከሆነ ደግሞ አት ኤክስ ኮማ ዋይ እንጠቀማለን። ስለዚህ እነዚህንም ቼክ ማድረግ አለባችሁ ማለት ነው። ቼክ ማድረግ አለባችሁ። ኦኬ ብለን እንወጣለን። የሚቀጥለው ያው እዚህ ጋር ኮኦርዲኔት ሲስተማችን ቅድም ያየናቸውን ሶስት አይነት ኮኦርዲኔት ሲስተም አለ ብለናል። እነሱ ደግሞ ምን ላይ ዲፔንድ ሆነው ኤክስ አክሲስ እና ዋይ አክሲስ ላይ ሆኖ ፈርስት ኳድራንት ላይ ምን ይሆናል፣ ሰከንድ ላይ፣ ሰርድ ላይ፣ ፎርዝ ኳድራንት ላይ ምን ይሆናል ብለን ስናይ ኤክስ እና ዋይ አክሲስ ላይ የመጀመሪያው ኳድራንት ላይ ምን ይሆናል? ኤክስም ዋይም ፖዚቲቭ ነው። ሁለተኛ ኤክስ ኔጌቲቭ ዋይ ፖዚቲቭ ነው። ሶስተኛ ላይ ኤክስም ዋይም ኔጌቲቭ ነው። አራተኛ ኳድራንት ላይ ኤክስ ፖዚቲቭ ነው፣ ዋይ ኔጌቲቭ ነው። ኤክስ ፖዚቲቭ ነው፣ ዋይ ኔጌቲቭ ነው። እነዚህን አውቶካድ ላይ መተን ከፍተን ቼክ ብናደርግ ይኸው የመጀመሪያ ኳድራንት ልክ እዚህ ጋር ድሮን አንድ በደንብ እንዲታየን እንዲህ ኦርቶችን እናብራና እንዲህ ድሮን አድርግ ሪፒት ላይን ብለን እዚህ ጋር እንዲህ እናስቀምጥና ሙቭ እናድርግና ኦሪጂን ላይ እንውሰዳት። እዚህ ኦሪጂን ላይ እንውሰዳት። ኦርቶችን እናጥፋና አሁን እዚህ ጋር ይኸው እዚህ ጋር አምጥተን ፈርስት ኳድራንት ማለት እዚህ ጋር ይኸውልኝ ኤክስ እና ዋይ ኮኦርዲኔቶች እንዴት እንደሚሉ እንቀሳቀሳሉ። ያው እዚህ ጋር ኤክስም ዋይም ፖዚቲቭ ነው። ሁለተኛ ላይ ኤክስ ኔጌቲቭ ነው፣ ዋይ ፖዚቲቭ ነው። ሶስተኛ ኳድራንት ላይ ኤክስም ዋይ ኔጌቲቭ ናቸው። እዚህ ጋር ኔጌቲቭ ናቸው። እዚህ ጋር ይሄው ኤክስም ዋይ ኔጌቲቭ ነው። ፎርዝ ኳድራንት ላይ ኤክስ ፖዚቲቭ ዋይ ኔጌቲቭ ነው ማለት ነው። ይሄ ማለት ነው ቅድም ያየናቸው ፈርስት ኳድራንት ሰከንድ ብለን ያየናቸው እኚህ በደንብ ልብ ብለን ማየት አለብን ማለት ነው። ለዛሬ ቪዲዮ ይብቃኝ። ቪዲዮን ከወደዳችሁ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ እንድታደርጉ በትህትና እየጠየቅኩ መልካም ጊዜ ይሁንላችሁ እላለሁ።